ሰላም ሰላም እንደምናላቸው ወደ ቻናላችን የሚሰዎች በዛሪሽታችን አዲስ 00 ለግል እንዲሁም ለስራ የሚሆኑ በነዳጅ እንዲሁም በሌት የሚሰሩ የተለያዩ መኪኖችን ይዘላችሁ ቀርበናል ለዛሬ ከያዝናቸው መኪኖች መካከል በመጀመሪያ የምናገኘው የ2023 ሞዴል ሱዝኪ ሱፐር ኬሪ ነው ይህ ፖሊታይፖ ፖዲታይፖ የሚባል ሲሆን ሁለት ሰመጫ እንችላል የተገጠመ ለት ኢንጂን ባለ 1.2 ሊትር አራ ሲሆን 80 ፈረስ ማመጫ ማመንጫ ይችላል የመኪናው ድራይቭ ታይፕ ሪቪል ድራይቭ ሲሆን የተገጠመ ትራንስሚሽን ማኑዋል ትራንስሚሽን ነው የመኪናው ቶፕ ስፒድ 100 ኪሎ በሰዓት ሲሆን የመኪናው ኢንዳጅ አጠቃቀም 18 ኪሎ ሜትር በሊትር ነው የምቸርካሪ የወጣ አትለት የመሸጫው ዋጋ በሳምንት በ1.650 ብር ለገበያ ቀርቧል ሌላኛው ቸርካሪ ደግሞ የ2024 ሞዴል ሱዙኪ ኢኮ ቸርካሪ ነው የቸርካሪ ቦዲ ታይፑ ካርጎቫን የሚባል ሲሆን ሁለት ሰመጃን ይችላል የተሽከርካሪ የተገጠመ ኢንጂን ባለ 12 አራ ሲንደር ሲሆን ማና የፈረስ ጉልበት ማመንጫ ይችላል የመኪናው ድራይቭ ታይፕ ሪቪል ድራይቭ ሲሆን የመኪናው ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው ቶፕ ስፒዱም 100 ኪሎ በሰዓት ነው የተሽከርካሪ የሚጠቀመው የእንዳጅ አይነት ቤንዚን ሲሆን የምሽርካሪ የእንዳጅ አጠቃቀሙ 18 ኪሎ ሜትር በሊትር ነው ከመሬት ያለው ከፍታ 160 ሚሜ ሲሆን እነዚህ መኪኖችም ሁለት አይነት አማራጭ አላቸው ያለውን እቃ መመላለሻነት የሚጠቅመው ከ1950 ብር ጀምሮ ለገበያ የቀረበ ሲሆን ባለ ወንበሩ ደግሞ ከ2350 2 ብር ጀምሮ ለገበያ ያቀርቧል በቀጣይ የምናኛ ተሸርካሪ ደግሞ ዙኪ ዲዛየር ነው የተሸርካሪ ፖሊታይፑ ሲዳን የሚባል ሲሆን አምስ ሰመጃ እንችላል የተሸርካሪ የተገጠመለት ኢንጂን በ 2 ሊትር አራ ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ ኤጅኤስ ሰሚ አውቶማቲክ ትራንስሚሽን ተግኖታል ቶፕ ስፒዱ 160 ኪሎ በሰዓት ሲሆን መኪናው የሚጠቀመው የእንዳጅ አይነት ደግሞ ቤንዚን ነው መኪናው የእንዳጅ አጠቃቀም 20 ኪሎ በሊትር ሲሆን ወይም ተሽከርካሪ ከመሬት ያለው ከፍታ 17 ሚሊ ሜትር ነው የተሽከርካሪ በገበያ ውስጥ ሁለት አይነት አማራጭ አሉ እነሱም በጥቁር ዳሽቦርድ ና በክሬም ዳሽቦርድ በሚባል ይታወቃሉ እነዚህ መኪኖችም ይወጣላቸ ምሽጫ ዋጋ በሳምንት ከ3450 ብር እስከ350 ብር ባለው ለገበያ ቀርበዋል በቀጣይ የምናገኘው ተሽከርካሪ ደግሞ ሱዙኪ ሴሌሪዮ ነው የተሽከርካሪ ፑሪታይፑ ሰብ ኮምፓክት ሃችባክ የሚባል ሲሆን አምስት ሰመጫ እንችላል የተሽከርካሪ ላይ የተገጠመለት ኢንጅን ባለ አንድ ሲሲ ሶስት ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ ኤጂስ ሰሚ አውቶማት ትራንስሚሽን ተግኝሞልታል እነዚህ መኪኖች በሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ሊሆነ ቢኖረም ከ3 ሚሊዮን 150 ሺህ ብር እስከ 3 ሚሊዮን 200 ሺ ብር ባለው ለገበያ ቀርበዋል በቀጣይ የምናገኘው ተሽከርካሪ ደግሞ ቢዋይዲ ሴጉል ተሽከርካሪ ነው የተሽከርካሪ ፖሊታይ ፑ የሚባል ሲሆን አምስት መጫን ይችላል የተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር 74 የፈረስ ቁልፍ ማምጫት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 38 ኪሎዋት አወር ባትሪ የተሽከርካሪ ድራይቭ ታይፕ ሲንግል ሞተር ፍሮንት ድራይቭ ሲሆን ቶፕ ስፒዱም 130 ኪሎ በሰዓት ነው በአንድ ጊዜ ቻርጅ 400 ኪሎ መጓዝ የሚችል ሲሆን ከመሬት ያለው ከፍታ ደግሞ 155 ሚሊሜትር ነው ይህም ተሽከርካሪ ሳምንት ለገበያ የቀረበት ዋጋ ከቦታ ቦታ ሊነብ ይኖረውም ከ2 ሚሊዮን 580 ሺህ ብር እስከ 2 ሚሊዮን 600 ሺህ ብር ባለው ለገበያ ቀርቧል። በቀጣይ ምናኛው ሸርካሪ ደግሞ ቻንጋን ቢንቢን ኢስታር ሸርካሪ ነው። ይህ ሸርካሪ ፖሊታይፑ የሚባል ሲሆን አምስት ሰመጫን ይችላል። ላይ የተገጠመለት የሌት ሞተር 75 ኤፍኤስ 2 ማምጫስ ምንችል ሲሆን የመኪናው ድራይቭ ታይፕ ደግሞ ፍሮንቲል ዊል ድራይቭ ነው። ይህ ሸርካሪ ቶፕ ስፒዱ በሰዓት ሲሆን በአንድ ጊዜ ቻርጅም 300 ኪሎ ሜትር ማጓዝ የሚያስችለው ባለ 31 ኪሎዋት አወር ባትሪ ተገጥሞለታል። ይህ ተመሬት ያለው ከፍታ 150 ሚሚ ሲሆን ይህም ተሸርካሪ በይሳምን ለገበያ የቀረበት ዋጋ ከቦታ ቦታ ልዩነ ከ1 ሚሊዮን 98 ሺ ብር እስከ 2 ሚሊዮን ብር ባለው ለገበያ ያቀርበዋል በቀጣይ የምናገኘው ተሸርካሪ ደግሞ ኤልአይ ኤል የሚባል ተሸርካሪ ነው ይህ ተሸርካሪ ፖሊታይፑ ፉልሳይዝ ሌግሪ ኤስዩቪ ክሮስቨር ተሸርካሪ ሲሆን መኪናውም የተገጠመለት ኢንጂን ባለ 5 ሊትር አራ ሲሌንደር ሲሆን ከዚህ በተጨማሪም ሁለት ሌሎች ሞተሮች ተገኝሞልታል አጠቃላይም 440 የፈረስ ኩለት መምጫ ይችላል የተሸርካሪ የኤሌት ሞተሩ የነዳጁ በአንድ ላይ በመሆን የተሸርካሪ ከ1400 ኪሎ ሜትር በላይ መጓዝ የሚያስችሉ ሲሆን እነዚህ መኪኖችም ሳምንት በ20 ሚሊዮን ብር ለገበያ ያቀርበዋል ሌላኛው ተሸርካሪ ደግሞ ቢዋይዲ ሲል 06 የሚባል ተሸርካሪ ነው የተሸርካሪ ሃይብሪድ ሸርካሪ ሲሆን ፖሊታይፑን ሲዳን የሚባል ነው አምስት ነው የሚችለው የተሸርካሪ የተገጠመለት ኢንጂን ባለ 1.5 ሊትር አራ ሲሊንደር ኢንጂን ተገንብቷል የተሸርካሪ የተገጠመ ትራንስሚሽን ኢሲቪቲ ትራንስሚሽን የተገጠመለ ሲሆን የተገጠመለት ባትሪ ደግሞ ባለ 15 ኪሎዋትር ሊቲየም ባትሪ ተገጥሞልታል የተሸርካሪ ፍሮንት ድራይቭ ታይፕ ያለው ሲሆን መኪናውም በኤሌክትሪክ ኃይል ብቻ ጠና ኪሎ መጓዝ ይችላል በአጠቃላይ 215 የፈረስ ሁለት ማመንጨት የሚችለው ይህም ተሸርካሪ አዳር ሞተሩ እንዲሁም ኤሌክትሪኩ አንድ ላይ በሚሆንበት ጊዜ ከ2000 ኪሎ በላይ የመጓዝ አቅም አለው የምሽርካሪ በይሳምን የወጣለት የመሸጫ ዋጋ በ6 ሚሊዮን 700 ሺህ ብር ለገበያ ያቀርባል በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቮልስቫገን አይዲ ዩኤን ዋይስ የሚባል ተሽከርካሪ ነው የተሽከርካሪ ኩፕ ኤሲቪ ተሽከርካሪ ሲሆን አምስት ሰመጃ እንችላል ተሽከርካሪ ላይ የተገጠመለት ኤሌክት ሞተር 231 የፈረስ ጉልበት መመንጨት የሚችል ሲሆን መኪናው የተገጠመለት ፓትሪ ደግሞ ባለ 82 ኪሎዋትር ሊቴማየን ባትሪ ተገጥሞለታል የመኪናው ድራይቭ ታይፕ ሪቪል ድራይቭ ሲሆን ኖቶፕ ስፒድ ደግሞ 160 ኪሎ ሜትር በሰዓት ነው ይህም ተሽከርካሪ በአንድ ጊዜ ቻርጅ 621 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም የወጣለት የመሸጫ ዋጋ በ7 ሚሊዮን 200 ሺ ብር ለገበያ ያቀርበዋል በቀጣይ የምናገኘው ተሽከርካሪ ደግሞ የ 2024 ሞዴል ቢዋይዲ ፍሪጌት 07 ፕሌጊን ሃይብሪድ ተሽከርካሪ ነው የተሽከርካሪ ቦዲ ታይፑ ኤሲቪ የሚባል ሲሆን አምሰ መጫ እንችላል የተሸርካሪ ላይ የተገጠመለት ኢንጂን በ1 5 ሊትር አራሲ እንዳሉ ፕለጊን ሃይብሪድ ሲሆን 198 የፈረስ ኩለት ይችላል ፍ ታይፑ ፍሮንት ሲሆን የተገጠመለት ትራንስሚሽን ደግሞ ኢሲቪቲ የሚባል አውቶማቲ ትራንስሚሽን ተገጥሞልታል ቶፕ ስዱም 180 ኪሎ ሜትር በሰዓት ነው ኪናው የተገጠመለት ባትሪ ባለ 18 ኪሎ ዋ ባትሪ የተገጠመለት ሲሆን በኤሌክትሪክ ኃይሎቻም 100 ኪሎ ሜትር መጓዝ ይችላል መሬት የሚያለው ከፍታ 175 ሚሊ ሜትር ነው እነዚህ መኪኖችም በይሳምን ለገበያ የቀረቡበት ዋጋ ከቦታ ቦታ ሊነ ቢኖረም ከ8 ሚሊዮን 700 ብር ጀምሮ ለገበያ ቀርበዋል ሌላኛው ተሽከርካሪ ደግሞ ቮልስቫገን ይd6 ክሮስ ተሽከርካሪ ነው ይህ ተሽከርካሪ ቦዲ ታይፑ ክሮስቨር ኤስዩቪ ይባል ሲሆን ሰባስ መጫን ይችላል ይህ የተገጠመለት የሌት ሞተር 201 የፈረስ ጉለት ማምጨት ይችላል መኪናውም የተገጠመለት ባትሪ ባለ 84 ኪሎዋር ባትሪ ተገኝሞታል ድራይቭ ታይፑም ሪል ነው ስዱ 160 ኪሎ በሰዓት ሲሆን መኪናውም በአንድ ጊዜ ቻል 600 ኪሎ ሜ መጓዝ ይችላል የተሽከርካሪ ከመሬት ያለው ከፍታ 152 ሚሜ ሲሆን እነዚህ መኪኖችም ሳምንት ከ6 ሚሊዮን 900 ሺ ብር እስከ 7 ሚሊዮን 100 ሺ ብር ባለው ለገበያ ያቀርበዋል በቀጣይ የምናኘው ተሽከርካሪ ደግሞ የ2024 ሞዴል ጄቱር ኤክ7 ፕላስ ርካሪ ነው የተሽከርካሪ ቦዲ ታይፕ ኤሲቪ ሚባል ሲሆን ሰባስምጃ እንችላል ተሽከርካሪ ላይ የተገጠመለት ኢንጂን ባለ 15 ሊትር አራ ሲሊንደር ቱርቦ ሲሆን 156 የፈረስ ሁለት ማምጃ ይችላል ድራይቭ ታይፕም ፍሮንትል ድራይቭ ሲሆን የተገጠመለት ትራንስሚሽን ደግሞ ባለ 7 ስፒድ ዳልክላች አውቶማት ትራንስሚሽን ተገንብተዋል ቶፕሲዱ ሲዱ 18 ኪሎ ሜትር በሰዓት ሲሆን መኪናም የእንዳጅ አጠቃቀም 13 ኪሎ ሜትር በሊትር ነው እንዲሁም ከመሬት ያሉ ከፍታ 210 ሚሊ ሜትር ነው እነዚህ መኪኖች በሳምንት ለገበያ የቀረበት ዋጋ ከቦታ ቦታ ሊሆነ ቢኖርም ከ5 ሚሊዮን 500 ሺህ ብር ጀምሮ ለገበያ ያቀርበዋል በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ራፎር ሃይብሪድ ተሽከርካሪ ነው የተሽከርካሪ ፖሊታይፑ ኤስቪ ኢምፓል ሲሆን አምስት ዘመጃ እንችላል ተሽከርካሪ ላይ የተገጠመለት ለቲንጅን ባለ 25 ሊትር አራ ሲሊንደር ሃይብሪድ ሲሆን 219 የፈረስ ኩለት ማመጫ ችላል ራይቭ ታይፑ ኦልዌል ድራይቭ ሲሆን የተገጠመ ትራንስሚሽን ደግሞ አውቶማት ትራንስሚሽን ነው ቱፕ 180 ኪሎ ሜትር በሰዓት ነው የተሽከርካሪ የእንዳጅ አጠቃቀሙ 22 ኪሎ ሜትር በሊትር ሲሆን ከመሬትም ያለው ከፍታ 190 ሚሊ ሜትር ነው እነዚህ መኪኖችን በይሳምን ከ10 ሚሊዮን 500 ሺ ብር ጀምሮ ለገበያ ቀርበዋል በቀጣይ የምናገኘው ተሽከርካሪ ደግሞ ቴዮታ ኮሮላ ክሮስ ሃይብሪድ ነው የተሸርካሪ የታይዋን የሚባለው ሞዴሉ የተገጠመለት ኢንጂን ባለ 18 ሊትር አራ ሲንደር ሲሆን ተሸርካሪ 112 የፈረስ ቅለት ማምጫ ይችላል ድራይቭ ታይፑ ፍሮንትዊል ድራይቭ ሲሆን ቶፕ ስዱም 185 ኪሎ ሜትር በሰዓት ነው የተሸርካሪ የእንዳጅ አጠቃቀሙ 23 ኪሎ በሊትር ሲሆን መሬት ያለው ከፍታ ደግሞ 161 ሚሊ ሜትር ነው እነዚህ መኪኖችም በይሳምን ለገበ ያቀረቡበት ዋጋ የታይዋኑ በ7 ሚሊዮን 500 ብር ለገበያ ያቀረበ ሲሆን ለቻይናው ሞዴሉ ደግሞ በ6 ሚሊዮን 900 ብር ለገበያ ያቀርበዋል በቀጣይ የምናኛው ተሽከርካሪ ደግሞ ሆንዳ ኤንፒ ዋን ተሽከርካሪ ነው የተሸርካሪ ቦዲ ታይፑ ክሮስቨር ኤስቪ የሚባል ሲሆን አምስት መጃ እንችላል የተሸርካሪ የተገጠመለት የሌክ ሞተር 204 የፈረስ ሁለት ማምጃት የሚችል ሲሆን ራይቭ ታይፑም ኮንቴል ነው የተሸርካሪ ቶፕ ስዊዱ 150 ኪሎ ሜትር በሰዓት ሲሆን መኪናውም በኤሌክትሪክ ኃይል ብቻ 510 ኪሎ ሜትር መጓዝ ያችለዋል የተሽከርካሪም ከመሬት ያለው ከፍታ 190 ሚሜ ነው የተሽከርካሪ የወጣለት የመሸጫ ዋጋ በ4 ሚሊዮን 300 ሺህ በቀጣይም ማመንት ተሽከርካሪ ደግሞ የሚችል ሲሆን የመኪናው ድራይቭ ታይፕም ሁለት አይነት አማራጭ አሉት እነሱም ባለ ሲንግል ሞተር እና ዱዋል ሞተር 160 ኪሎ በሰዓት ሲሆን የተሽከርካሪ በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ ይችላል ተሸርካሪ ከመሬት ያለው ከፍታ በምናይበት ጊዜ 205 ሚሜ ከፍታ አለው ቢዜድ 4 ፉል ኦፕሽን የሆኖ ዱዋል ሞተሩ በ7 ሚሊዮን 100 ብር በሳምንት ለገበ የቀረበ ሲሆን ባለ ሲንግል ሞተር የሆነ ደግሞ በ6 ሚሊዮን ብር ለገበ ያቀርበዋል በቀጣይ የምናኘ ተሽከርካሪ ደግሞ የ2023 ሞዴል ሚስሽ ኤርቴክ ተሽከርካሪ ነው የተሽከርካሪ ቦዲታይፑ ኤሲቪ የሚባል ሲሆን አምስት ሰመጫ እንችላል የተሽከርካሪ የተገጠመለት የሌት ሞተር 21 የፈረስ ኩረት ማመንጨት ምችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ7 ኪሎዋ4 ባትሪ ተገጥሞታል የመኪናው ድራይቭ ታይፕ ፍሮንትዊል ድራይቭ ሲሆን ስፒዱም 175 ኪሎ ሜትር በሰዓት ነው የተሸርካሪ በአንድ ጊዜ ቻል 520 ኪሎ መጓዝ የሚችል ሲሆን መሬትም ያለው ከፍታ 170 ሚሊ ሜትር ነው እነዚህ መኪኖች በየሳምንት ለገበያ የወጡበት ዋጋ ከቦታ ቦታ ሊነ ቢኖረም በአማካይ ግን በ5 ሚሊዮን 200 ሺ ብር ለገበያ ቀርበዋል በቀጣይ የምናኘው ተሸርካሪ ደግሞ ሱዙኪ ስዊፍት ተሸርካሪ ነው የተሸርካሪ ቦዲ ታይፑ የሚባል ሲሆን አምስት ሰመጃን እንችላል የተገጠመለት ኢንጂን ባለ 1 ነ ሲሆን 88 የፈረስ ሁለት መምጃ ይችላል ድራይቭ ታይፕም ፍሮንትል ድራይቭ ነው ካሪ የተገጠመ ትራንስሚሽን ኤጂስ የሚባል ሰሚ አውቶማቲክ ትራንስሚሽን ተገጥሞልታል ቶፕ ስፒድም 160 ኪሎ በሰዓት ነው መኪናው የእንዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን እነዚህ መኪኖችም ከመሬት ያላቸው ከፍታ 120 ሚሊ ሜትር ነው እነዚህ መኪኖች በሳምንት ለገበያ ወጥበት ዋጋ በምናይበት ጊዜ ከ3,750,000 3 ብር ጀምሮ ለገበያ ያቀርባሉ ከዛሬ ይዘላችሁ የቀረብነው መረጃ ይህን ይመስል ነበር ቪዲዮን ኮዳችሁት ላይክ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች ሙታተፈሉ ከሆነ ሰብስክራይብ ያድርጉ በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች ከመኪና ድረስ መልካም ሁሉ ተመኘው